አሌክስ ባለፈው በተነጋገርነው መሰረት የሰብል ተረፈ ምርትን በዩሪያ እንዴት ማከም እንዳለብን ለማሳየት ተዘጋጅተሃል? አዎ ላሳይሽ ተዘጋጅቻለሁኝ። እቃዎች ሁሉ መዝኛ አስተካክያለሁ። ቪዲዮስ ያዘጋጀውን እቃ በዝርዝር አሳየኝ። እሺ ቁጭ እንበልና እቃውን በዝርዝር አሳይሻለሁ። እሺ 10 ኪሎ ተረፈ ምርት አዘጋጅቻለሁኝ። ለ10 ኪሎ ደግሞ የሚበቃ ለገለባው ዩሪያ ግማሽ ኪሎ አዘጋጅቻለሁኝ። ሞላሰስ 1 ኪሎ አዘጋጅቻለሁ። ከዚህ በተጨማሪ ሲያዘጋጃቸው ሌሎች ነገሮች አሉ። እሺ ይሄ ተረፈ ምርትና ዩሪያ የመዘንኩበት ሚዛን ነው። ይሄ ደግሞ 3 ሊትር ውሃ ስለሚያስፈልገኝ በዚህ 3 ጊዜ ለክቼ አስገባለሁኝ። በዚህ ይሄ ማርከፍከፊያ ነው። ይሄ ያዘጋጀሁት ከዚህ ላይ መቀነሰው 3 ሊትር ውሃ ወስዳለሁ። ይሄ ሞላሰሱና ዩሪያውን ወጥበጫ ነው። ይሄ ደግሞ ከገለባው ጋር አዋህጄ አንድ ላይ ከዩሪያው ጋር ማደባለቅበት ከገለባው። ይሄኛው ደግሞ አፍኜ ማስቀምጥበት ነው። በጣም ጥሩ። እነዚህ ንቃዎች ኬት ማግኘት ቻልክ? ሞላሰሱንና ዩሪያውን ከአምስት ገበያ ሱቅ ነው ያመጣሁት። ሚዛኑን ከቀበሌ ጽፈት ቤት ከግብርና ባለሙያዎች ነው ያመጣሁት። ሌላው ቁሳቁሶቹ እነዚህን ከቤት ነው ያገኘሁት። እንግዲያውስ በጣም ጥሩ። እቃዎቹን እንደዚህ በዝርዝር ካሳየኝ ወደ ስራው መግባት እንችላለን። አዎ እንችላለን። አሁን መጀመሪያ የለካሁትን ዩሪያ እዚህ ላይ ጨምራለሁ። እሺ ይሄ ዩሪያ ነው የጨመርኩት። 3 ሊትር ውሃ በዚህ ለክቼ ጨምራለሁ። ዩሪያውን እና ውሃውን ከጨመርኩ በኋላ በደንብ አድርጌ አዋህደዋለሁ ከአንድ ላይ። ዩሪያውና ውሃው በደንብ መዋሃዱን አረጋግጫለሁኝ። ከዛ በኋላ ደግሞ ሞላሰሱን ቀላቅለዋል። እሺ ከዛ በኋላ ሞላሰሱን ከዩሪያውና ከውሃው ጋር በደንብ አድርጌ አደባልቀዋለሁ። ይሄ ከተዋሃደ በኋላ በዚህ እንትን ብዬ ወደ ማርከፍከፊያው ገለብጠዋለሁ። ከዛ በኋላ ይሄን ወረቀት ዘረጋውና ተረፈ ምርቱን እዚህ ላይ ገለብጠዋል።
ሶስቱን ነገሮች አንድ ላይ ካደረኩ በኋላ በደንብ በርጌ አዋህደዋለሁ፣ በደንብ አሻዋለሁ። ይሄን በደንብ አድርጌ አዋህጃቸዋለሁ። ከዛ በኋላ ወደ አዘጋጀት ፕላስቲክ ወረቀት ውስጥ አስገባለሁ። እሺ፣ ሳስገባ ምንም አይነት አየር እንዳይኖረው ውስጡ ላይ እየተቀጠቅኩ አስገባለሁ። ከገባ በኋላ አየሩ እንዲወጣ በደንብ በርጌ ወደ ታች አየሩ እንዲወጣለት ብቻ ነው። አሁን አየሩን ለምንድን ነው እንዲወጣ የምታደርገው? አየሩ ውስጥ ላይ ካለ በተፈለገው አይነት አይብላላም፣ ይሻግታል። አየሩ መውጣቱን ካረጋገጥኩ በኋላ በደንብ አድርጌ አስተዋለሁ። በዚህ በጣም ጥሩ። አሁን ይሄንን አዘጋጀን፣ አቀማመጡስ እንዴት ነው? እሺ፣ አቀማመጡ ያው ፀሐይ በማይደርስበትና እርጥበት በማይደርስበት ቦታ ላይ ከበድ ያለ ነገር ጭኜበት ለ21 ቀን አስቀምጣዋለሁ። ለምንድን ነው እስከ 21 ቀን የሚቆየው?
ከአንድ ቀን በታች ከሆነ ዩሪያው በደንብ ስለማይብላላ ከብቶችን ሊጎዳቸው ይችላል። ጥሩ እንግዲህ እናል ከተነጋገርን ያመጋገቡ ሁኔታውስ እንዴት ነው? እሺ ያመጋገቡ ያው ለስድስት ወር በታች ለሆኑ ጥጆች አይሰጥም፣ ለሰባት ወር በላይ ሆኑ እርግዝና ላላቸው ከብቶች አይሰጥም፣ ለጋማ ከብት አይፈቀድም፣ በጣም ጉዳት ላይ ላሉ ከብቶች አይፈቀድላቸው። እሺ እንግዲህ አሁን ይሄን በዩሪያ አከመን ከምንሰጣቸውና ኖርማል ያለ ዩሪያ የምንሰጣቸው መኖ ልዩነቱ ምንድነው? እሺ እንደዚህ አከመን ብንሰጣቸው ለወተት ላሞች ቀድሞ ከምናገኘው ወተት ከ1 ሊትር እስከ 2 ሊትር ተጨማሪ ወተት እናገኛለን። ለምናደልባቸው ከብቶች ደግሞ ክብደታቸው እንዲጨምርላቸው ያደርጋል። ሌላው በፈለግንበት ቦታ ብናስቀምጠው ለብዙ ጊዜ መቀመጥ ባህሪ ያለው ለከብቶች ደግሞ ሲመገቡት ጣፍጧቸው ለብዙ ጊዜ ይበሉታል። ለወተት ላሞች የታከመ መኖ በዩሪያ የታከመ መኖ በቀን ምን ያህል ትሰጣቸዋለህ? እሺ እኛ ባለሙያዎቹ ባስተማሩን መሰረት እድሜያቸው ከስድስት ወር በላይ ለሆኑ ከብቶች በቀን ከአራት ኪሎ እስከ ስድስት ኪሎ እንሰጣቸዋለን። በጣም አመሰግናለሁ። ጊዜም መስዋዕት አድርገህ ከኔ ጋር የሁሉ ስራ ስለሰራ በጣም አመሰግናለሁ። በሌላ ቀን በሌላ ስራ እንገናኛለን። ሰላም ቻው። ጥሩ እንግዲህ ዛሬ በአርሶ አደር አለማየሁ ካሰሞ ቤት ተገኝተን የሰብል ተረፈ ምርትን እንዴት በዩሪያ ማከመ እንዳለብን አይተናል። የሰብል ተረፈ ምርትን ለምን በዩሪያ እናከማለን ስንል በመጀመሪያ ደረጃ የሰብል ተረፈ ምርትን በዩሪያ የምናከመው የወተት ምርትና ምርታማነታችንን ለማሳደግ፣ የስጋ ምርታችንን ለማሳደግ፣ በተጨማሪ ደግሞ ለረዥም ጊዜ የመኖ ለእንስሳቶቻችን የመኖ ምግባቸውን ለማቆየትና ለማዘጋጀት፣ በአራተኛ ደረጃ ደግሞ የሰብል ተረፈ ምርትን ያለ ዩሪያ ኖር ዝም ብለን የምንመግባቸው ከሆነ ከብቶቻችን ሙሉ ለሙሉ ከዛ መኖ የሚፈልጉትን ግብአት ላያገኙ ይችላሉ። በዚህ ልክ ከሰጠናቸው ግን በሚገባ ይበላሉ፣ ጣፍቷቸው እና የምግብ ፍላጎታቸውንም ይጨምርላቸዋል። የሰብል ተረፈ ምርትን በዩሪያ እንዴት አከመን እናዘጋጃለን ስንል ዛሬ በአርሶ አደር አለማየሁ ካሰሞ ቤት የሰራ ነው። በጣም በትንሹ ለማስተማሪያ ያህል 10 ኪሎ ግራም የሰብል ተረፈ ምርት ነው ይህ እንትን ያለው የሰራ ነው። አዘገጃጀቱም 10 ኪሎ ግራም የሰብል ተረፈ ምርት አዘጋጀ፣ ግማሽ ኪሎ ወይም 0.5 ዩሪያ፣ 1 ሊትር ሞላሰስ፣ 3 ሊትር ውሃ ነው ያዘጋጀ ነው። ወደ አሰራሩ ስንገባ በመጀመሪያ ደረጃ ዩሪያውን በርሜል አደረግን። ከዛ 3 ሊትር ውሃ ለክተን ዩሪያው ላይ ጨመርን። ዩሪያውና ውሃውን በሚገባ ቀላቀልናቸው። ሁለቱን ካዋሃድን በኋላ 1 ሊትር ሞላሰሳችንን እሱ ላይ እንጨምራለን። እሱን ከጨመርን በኋላ በሚገባ እናዋህዳለን። እሱን ካዋሃድን በኋላ በአትክልት ማጠጫ ወይም ደግሞ አትክልት ማጠጫ ማናገኝ ከሆነ በጆክ አድርገን በእጃችን እያርከፈከፍን ገለባው ሙሉ ለሙሉ እናዳርሳለን። ገለባው ላይ ያንን አርከፍክፍ ሙሉ ለሙሉ ካዳረስን በኋላ ገለባውን በሚገባ እናሸዋለን። ገለባውን በሚገባ አሽተን ካዋሃድን በኋላ የአዘጋጀነውን የሰብል ተረፈ ምርት የምንከትበት የቀረጢት ፕላስቲክ አለ። ያንን የቀረጢት ፕላስቲክ ውስጥ ያንን ያዘጋጀውን የሰብል ተረፈ ምርት በዩሪያ የታከመውን ወደ ውስጥ መክተት እንጀምራለን። ወደ ፕላስቲክ ቀረጢት ውስጥ ከጨመርን በኋላ በሚገባ እየጠቀጠቅን ወደ ውስጥ እናስገባለን። በደንብ የምንጠቀጠቅበት ምክንያት ምንም አይነት አየር ውስጥ ላይ መቅረት ስለሌለበት ነው። ምክንያቱም ውስጥ ላይ አየር ከቀረ ሊሻግትብንና ሊበላሽ ይችላል። ምክንያቱም በደንብ ስለማይብላላ ማለት ነው። ያንን በደንብ በጠቅጥቀን ካዘጋጀን በኋላ በሚገባ አፉን እናስራለን። በሚገባ አፉን ካሰርን በኋላ ወደ ማስቀመጫ ስፍራ እንወስዳለን። ወደ ማስቀመጫ ስፍራ ስንወስድ ቦታው ጥላ ያለበት ፀሐይ የማይነካውና እርጥበት የማይነካው ቦታ ላይ ማስቀመጥ አለብን። በተጨማሪ ደግሞ ያንን እንደዛ ካደረግን በኋላ ከበድ ያለ ማቴሪያል እላዩ ላይ መጫን አለብን። ምክንያቱም አየር እንትን እንዳይለው ማለት ነው። ምንም ነገር መንካት ስለሌለበት ደረቅ ቦታ ነው መቀመጥ ያለበት። የአመጋገብ ሁኔታ እንዴት ነው በምንልበት ጊዜ ከስድስት ወር በላይ ላሉ እንስሳቶች እንመግባለን። አመንዣጊ ለሆኑ ብቻ ማለት ነው። አመንዣጊ ለሆኑ ከስድስት ወር በላይ ለሆኑ ለጋማ ከብቶች አንመግብም። ከስድስት ወር በታች ለሆኑ ጥጆች አንመግብም። በተጨማሪ ደግሞ ከሰባት ወር በላይ ለሆነች ነፍሰ ጡር ላም አንመግብም እና ለከሱ ለደከሙ ላሞች ይህንን ዩሪያ አንመግብም። ምክንያቱም ይህንን በምንመግባቸው ጊዜ እንስሳቶቻችን ስለተጎዱ ያንን የዩሪያውን እንትን መቋቋም ስለማይችሉ ማለት ነው።
እንዳጠቃላይ ይህንን ሰብልን በዩሪያ የማከም ስራ ሁላችንም ሁሉም አርሶ አደር በቤቱ ቢሰራ በጣም ቀላል ነው፣ ትርፋማና ውጤታማ ይሆናል። ሁላችሁም በቤታችሁ ሞክሩት። እንደግፋለን፣ እናበረታታለን። አመሰግናለሁ ስለተከታተላችሁ።